ተነስተልን እንደምናላችሁ ተመልካቾች፣ ይህ የአማራ ቴሌቪዥን ነው። በወቅታዊ ጉዳይ ዙሪያ የውይይት ሀሳብ ይዘን መጥተናል። መሰረት አስማርና ደሳለኝ ክንዱ ደግሞ አብረናችሁ ቆይታ እናደርጋለን። ርዕሰ ጉዳያችን ምንድን ነው የሚለው እና እንግዶቻችን እነማን ናቸው የሚለው ሲናስቀድም ደስ አዎ፣ በተለይ ርዕሰ ጉዳያችን ከሰሞኑ እንግዲህ መንግስት በተለያየ ጉዳይ በተለይ ከፖለቲካ ጋር ግንኙነት ያላቸው ክስ ላይ የነበሩ ሰዎችና ፍርደኞችንም እየለቀቀ ነው የሚገኘው። በዚህ ሂደት ውስጥ ይሄ አይነት ውሳኔ መንግስት እዚህ ላይ ሲደርስ ምን ፋይዳ ይኖረዋል? በኢኮኖሚ በማህበረሰብ እድገቱን በአጠቃላይ ደግሞ የአገሪቱን ወቅታዊ ሁኔታ ወደ ሰላሟ ለመመለስ ምን አይነት ፋይዳ ይኖረዋል የሚል ነው ጥቅል ጭብጥ የሚኖረን። እሺ፣ እንግዶቻችን ስፔሻል የሚገቡት እንግዶቻችን በቀጥታ ከተለያየ ቦታ ነው የምንጋብዛቸው። አንደኛው እንግዳችን አቶ ልደቱ አያሌው ናቸው። ሁለተኛው ዲያቆን ዳንኤል ክብረት፣ እንዲሁም ደግሞ አቶ ዘፋኔ አለሙ በቀጥታ የስልክ መስመራችን። ሶስታቸውን በአንድ ጊዜ ሀሳብ አብረውን እየተከራከሩና ሀሳብ እየሰጡበት ቆይታ እናደርጋለን ማለት ነው። በጣም ጥሩ። ስለዚህ አሁን ጠቅላይ ሚኒስትር ኃይለማርያም ደሳለኝ ባለፉት ወራት ላይ የሰጡት አንድ ሀሳብ ነበረ፣ ስለ እስረኞቹ በምን አይነት መልኩ ይፈታሉ የሚለው ነው። እና ያንን ተንቀሳቃሽ ምስል ተመልክተን እንመለስ እና ወደ ዋናው ርዕሰ ጉዳያችን እንገባለን። ደግሞ በአቃቤ ሕግ ክስ የተመሰረተባቸው እና ጉዳያቸው እየተጣራ የሚገኙ የፖለቲካ አመራሮች ሆነ ግለሰቦች በሰሩት ጥፋት መሰረት ይሄ እየተካሄደ እንዳለ የሚታወቅ ነው። ነገር ግን የተሻለ አገራዊ መግባባት ለመፍጠር ሲባል እንደዚሁም የዴሞክራሲ ምህዳራችንን ይበልጥ እናሰፋለን ብለን ባልነው መሰረት አንዳንዶቹ ክሳቸውም ተቋርጠው እንደዚሁም ደግሞ የምህረት ህጉ በሚፈቅደው መሰረት ምህረት ተደርጎላቸው ህጉና ህገ መንግስቱ እና የህግ አሰራር ስርዓታችን በሚፈቅደው መሰረት ተጣርቶ የሚወሰዱ እርምጃዎች ይኖራሉ የሚል እምነት አለን። ስለዚህ ይሄ የሚፈጸመው የህግ የበላይነትን በማይጥስበት ሁኔታና ህግና ስርዓቱን ተከትሎም ቢሆን ነገር ግን የዴሞክራሲ ምህዳራችንን የፖለቲካ ምህዳራችንን ለማስፋት እንደዚሁም ደግሞ የሚፈጠረው መንፈስ መድብለ ፓርቲ ዴሞክራሲ ስርዓታችንን ሊያጎለብት በሚችልበት ደረጃ የሚስተናገድ እንዲሆን ነው ያየ ነው። እንግዶቻችን እንግዲህ ማመስገን አለብን ስልካችን ላይ ስለተገኙ። ስለዚህ ወደ ርዕሰ ጉዳያችን ንግባ። አዎ፣ ስለዚህ በቀጥታ ሀሳባቸውን ለተመልካች እንዲያደርሱ መጋበዝ ነው የሚጠበቅብን። ጤና ይስጥልን እንግዶቻችን። እሺ፣ ከአቶ ልደቱ አያሌው እንጀምርና እስኪ ይሄ አሁን ጠቅላይ ሚኒስትርም ሲሉ እንደነበረው የፖለቲካ ምህዳሩን ከማስፋት ሰላምን መልሶ ከማረጋገጥ ከምን ከሚል እይታ ነው ይሄ ውሳኔ የተወሰነውና እንደ ጥቅል እንደው አሁን ያለውን ወቅታዊ የሀገሪቱን የፖለቲካዊ እና የሰላም አለመረጋጋት ሁኔታ በመመለስ በኩል ምን ፋይዳ ይኖረዋል ይላሉ? በቅድሚያ ትሉ ስለተሰጠኝ በጣም ነው። እሺ፣ እናመሰግናለን። ወደ ጥያቄው ለመግባት አንደኛ የዚህ አይነት አለመረጋጋት ሲገባ ችግር ሲገባ እስረኞችን የመፍታት ጉዳይ የራሱ የሆነ በጎ አስተዋጽኦ ይኖረዋል። አይደለም ቀርቶ በፖለቲካ ጉዳይ የታሰሩ ሰዎች እና እንዲሁ በወንጀል ጉዳይ የታሰሩ በመደበኛ ጉዳይ ላይ የታሰሩ ሰዎችን እንኳ መፍታት የራሱ የሆነ ጥቅም ይኖረዋል። ብሔራዊ መግባባት ከማጠንከር ረገድ ይቅርታ ግን እንትኑ ስሱ በጣም ችግር ኢኮኖሚ ይሰማኝ ለኔ። እሺ፣ ጥሩ። እሺ፣ ወደ ዲያቆን እንለፍ እስኪ። ድምፅ እስኪ ይረጋጋ ብለን ለሌላ ሰው ድል ልስጥና ድምፁን እርሶን እናስተካክለዋለን። ዲያቆን ይሰማል? እሺ፣ እስኪ የእርሶን ሀሳብ እንስማ። በዚሁ ጥያቄ ቅድም ጠቅላይ ሚኒስትሩ እንዳሉት ለፖለቲካ ምህዳሩ መስፋት፣ ለህዝቦች መግባባት፣ የታሰሩ ሰዎችን መፍታት በመጀመሩ በጣም ጥሩ አረንጓዴ መብራት የሚሰጥ ነው። ማህበረሰቡም ሂደቱን በበጎ እንዲያየው ያበረታታል። መንግስትም ቁርጠኛ መሆኑን እና ያሰበውን እያደረገ መሆኑን
የሚያሳይ ስለሆነ እንደመነሻ ጥሩ መነሻ ነው። ምክንያቱም ማህበረሰቡ እነዚህ ለተፈቱት ሰዎች የሰጠው ትርጉም እና መንግስት የሰጠው ትርጉም ተለያይቷል። እነሱ ሲፈቱ ቢያንስ ወደ አንድ መግባባት ሊያመጣቸው ስለሚችል እንደ በጎ ነገር ነው እኔ የማየው። እስኪ አቶ ልደቱ ምናልባት ሀሳባቸውን ስላቋረጥናቸው የሚሰማዎት ከሆነ አቶ ልደቱ እስኪ ሀሳቦትን ባጭሩ ይግለጹልን። ጥሩ ልሞክር እስኪ። አሁን ምንድነው መንፈሱ ጥሩ ተገቢ ነው። ምንድነው መሰረታዊ ችግር ይፈተዋል ወይ ነው ጥያቄ። ነገር ስናደርግ ስንፈታው የፈለግን ችግር አለ በተጨባጫው ነገራችን ላይ ለዛ የሚኖረው ፋይዳ ምንድን ነው? በአንድ በኩል አንዱ ችግር ምንድን ነው፣ አሁን ጠቅላይ ሚኒስትሩ ሲናገሩ አሁን እንዳቀረባችሁት የፖለቲካ እስረኞች አሉ የሚል እምነት በገዥ ፓርቲ እንደሌለ ይታያል። ይሄ ስህተት አንደኛ ችግሩ የተፈጠረው አሁን የፖለቲካ ችግር ነው፣ ለመፍታት እየፈለግን ያለ ነው የፖለቲካ ችግር ነው። ስለዚህ አሁን ሰዎች እየተፈቱ ያሉት ከፖለቲካ ጋር በተያያዘ የታሰሩ እስረኞች ናቸው እና ይሄ ዝም ብሎ ነገሩ በህግ አግባብ በጥናት በምናምን የሚደረግ ነው ብሎ ከማለባበስ ኢትዮጵያ ውስጥ የፖለቲካ እስረኞች ነበሩ አሉ እነዚህ መፍታት ይጠቅማል ብሎ ማመን ከትርጉም አንጻር ትልቅ እንዳይኖረዋል ብዬ አምናለሁ። ይህ ከእስረኞች መፈታት በላይ ለብሔራዊ መግባባት ይረዳል። ይህን የገጠመን የፖለቲካ ችግር ለመሻገር የሚያግዘን የፖለቲካ እስረኞች ኢትዮጵያ ውስጥ መኖራቸውን ገዢ ፓርቲ አምኖ ይቀበላል። ያ በከፍተኛ ደረጃ ስርዓቱ ለመለወጥ ዝግጁ መሆኑን የሚያሳይ ነው። ይሄን አለመናገሩ ግማሽ ልብ ላይ እንዳለ አሁን ለተፈጠረው ችግር በተሟላ ሁኔታ መፍትሄ ለመስጠት እንዳልተዘጋጀ ነው ለህብረተሰቡ መልዕክት እያስተላለፈ ያለ። እስኪ አቶ ልደቱ ሄሎ አው በተለይ አሁን የመፈታታቸው ሚለው ላይ ብቻ ነው ሐሳብ የተነጋገርን ያለ ነውና ከመፈታታቸው ቀጥሎ ምን አስተዋጽኦ ይኖረዋል? በርግጥስ ችግሩን ይፈታዋል ወይ? ኢኮኖሚያዊ ለውጡን የሰላሙን ያረጋግጣል ወይ ወደሚለው ዲያቆን ዳንኤል ሲናገር ምን ትናያለው? ህዝብና መንግስት የተለያየ ትርጉም ይዘዋል አለ። የተፈለገው ጠቅላይ ሚኒስትሩ ሲሉ አላማው ብሔራዊ መግባባት መፍጠር ነው አለ። አው የተለያየ ትርጉም ከያዝን አልተግባባንም ማለት ነው። መግባባት ከሆነ መፍጠር የፈለግ ነው በትርጉም ላይ መተማመን አለ። ቤዚክ ነገር ነው፣ መሰረታዊ ነገር ነው እና ዝም ብለን ልናልፈው የሚገባ ጉዳይ አይደለም። በጣም ጥሩ። አንዱ ጉዳይ እሱ ነው። ሁለተኛ አሁን የአስቸኳይ ጊዜ አዋጅ ታወጀ። በአንድ በኩል እስረኛ እየፈታ በሌላ በኩል አስቸኳይ ጊዜ ማወጅ ምን ማለት ነው? ወይ እስር ቤቱን ነጻ አድርገህ የነበሩትን ቦታ አስለቅቀህ ሌላ የማስገባት ጉዳይ ነው ማለት ነው። እሺ፣ ወደሱ ምንድነው ዋናው ነገር? አዎ፣ የእስረኞች መፈታት ጉዳይ አንድ ጉዳይ ሆኖ እያለ ዋና መፍትሄ ይሆናል ብሎ ማሰብ ግን ተገቢ አይደለም። ዋናው የፖለቲካ መፍትሄ ማምጣት። እሺ፣ አቶ ልደቱ ወደ መፍትሄ ይሆናል ወይ ወይስ አይሆንም የሚለውን ቆይተን እንየውና ለሌላኛው እንግዳችን ከህግ አንጻር ተመልሰን ደግሞ እናነሳዋለን። ከህግ አንጻር አቶ ዘፋና ይስማል፣ በተለይ ይሄ ነገር ምን ይመስላል የሚለውን አቶ ዘፋና አለሙ ትንሽ ማብራሪያ ይሰጡንና መልሰን ውጤታማነቱን ደግሞ እሱ በጀመሩት መንገድ እንቀጥላለን። አቶ ዘፋና ይስማታል? ይሰማኛል። እሺ፣ አሳቦትን እስኪ እንደው በተለይ ከህግ አንጻርና ፍትህን ከማረጋገጥ አንጻር ይሄ ሂደት ምን አይነት ሚና ይኖረዋል? በቀጣይም ሰላሙንና አጠቃላይ ህዝብና መንግስትን በብሔራዊ መግባባት ደረጃ ወደ አንድ ከማምጣት አንጻር ምን ዘላቂ መፍትሄ ይኖረዋል የሚል ከእርሶ የህግ ባለሙያም ስለሆኑ ከእርሶ ሙያ አንጻር እስኪ ምን ይሉታል? አመሰግናለሁ። ምናልባት የአቶ ልደቱ ብዙ አልተሰማኝም፣ ግን በአጭሩ አሁን እነዚህ ወቅታዊ ጉዳዮች ጋር ተያይዘው አሁን አቶ ልደቱም ዲያቆን ዳንኤል ክብረትም ያነሷቸው ጉዳዮች አሉ። እኔም በትልቁ እስማማለሁ። ጥሩ ጅምር፣ እጅግ አስፈላጊ የሆነ ነገር መሆኑን አምናለሁ። በተለይ በተለይ ደግሞ እዚህ ጋር ስንነሳ አሁን እስረኞቹ ማን ነው? እነዚህ በጥበቃ ስር ያሉ ሊሆኑ ይችላሉ። በተለያየ መንገድ በሶስት መንገድ የምንከፍላቸው እና መንግስት የዜጎቹን የሀገሪቱን የህዝቦቿን ሰላም ማረጋገጥ፣ ሰላምና ደህንነት እንዲሁም ኢኮኖሚያዊ ብልጽግና እንዲህ እንዲህ የሚባሉትን ነገሮች በተጣለበት ኃላፊነት መሰረት ለማረጋገጥ ሲል ህግ የጣሱ ሰዎችና በዛ ህግ መሰረት የወንጀል
ድርጅቶችን ሊያቋቁሙ በሚችሉ መንገድ ውስጥ ተገኝተው የነበሩ ሰዎችን አሁን በረጅሙ በብዛት እየለቀቀ ነው ያለው። ስለዚህ ይሄኛው ነገር አንደኛ ከህግ አንጻር ከስርዓታችን አንጻር ከህገ መንግስት አንጻር ምን አይነት ይቻለው ውጤቱስ ምን አይነት ይሆናል ይችላል ማየት የሚያስፈልገን ይመስለኛል። በመጀመሪያ ደረጃ ቅድም እናንተ ያሰማችሁት የጠቅላይ ሚኒስትር ኃይለማርያም ደሳለኝ ያስቀመጧቸው መሰረታዊ ነገሮች አንደኛ ለሀገራዊ መግባባት ይባል፣ ሁለተኛ የዲሞክራሲና የፖለቲካ ምህዳሩን በማስፋት፣ ሶስተኛው ደግሞ መድብለ ፓርቲ ዲሞክራሲውን የበለጠ ለማጠናከር አስፈላጊ የሆነውን ሁሉ እርምጃ መውሰድ ለመንግስት አስፈላጊ ሆኖ አግኝቶታል። ከነዚህ ደግሞ በተለያየ መንገድ በተለያየ ደረጃ ጥፋት አጥፍተው ህግን ተላልፈው ተጠያቂ የሚሆኑ ሆነው እነዚህ ደግሞ በተለያየ ደረጃ አንዳንዶቹ ገና ወረማ ላይ ያሉ፣ አንዳንዶቹ በክስ ላይ ያሉ፣ አንዳንዶቹ ደግሞ በጥበቃ ስርና በፍርድ ጥበቃ ስር ያሉ ግለሰቦች ሌሎች አመራሮች ሲሆኑ በእነዚህ ሶስት አስረፈ ዓላማዎች ይባል መልቀቅ እንደየሄደ ህጉ በሚያስቀምጠው መሰረት አንዳንዶቹ ምናልባት ምህረት ማድረግ የሚለው ሰፋ ያለ ነገር ነው። ሁለተኛው በይቅርታ ማለት ደግሞ በፍርድ ስር ያሉትን በፍርድ ቤት ተፈርዶባቸው የተወሰነ እንዲፈጽሙ የተባሉ በማረሚያ ቤት ያሉ፣ ሌላው ደግሞ ክስ ያለ በክስ ሂደት ላይ ያሉ ክሱን በማቋረጥ በሶስት መንገድ መልቀቅ ህጉን በጠበቀ መንገድ ህገ መንግስቱ የሚያዘው መልክ እናደርጋለን የሚል መልእክት ነው ያለው። ስለዚህ ይህንን በምናይበት ጊዜ የመጀመሪያው መነሳት ያለበት ነገር ብዬ የማስበው እንደ ባለሙያ ይሄ መንግስት የወሰደው እርምጃ እነዚህ ሶስት ነገሮች ለማሳካት ሲባል ሀገራዊ ባፍ የዲሞክራሲ ምህዳሩን ማስፋት እንዲሁም ደግሞ መድበለ ፓርቲ ዲሞክራሲውን ከኢትዮጵያ አንጻር ለማዳበር ሲባል የተወሰደው እርምጃ ህገ መንግስቱን የተከተለ ነው ወይ ህግን የተከተለ ነው ወይ ፍትህን ያረጋግጣሉ የሚለው ማየት ተገቢ ይመስለኛል። ስለዚህ ይህንን በምናይበት ጊዜ አንደኛ በየትኛውም መመዘኛ ሲታይ መንግስት እየወሰደ ያለው እነዚህ ሶስት ከላይ የጠቀስናቸውን አንደኛ ገና ክስ ያልተመሰረተባቸው፣ ሁለተኛው ክስ ተመስርቶባቸው በክስ ሂደት ላይ ያሉ፣ ሶስተኛው ፍርድ ተፈርዶባቸው የፍርድ እስረኛ ወይም የፍርድ ታራሚ የሆኑትን ሰዎች እንዴት ነው የሚለቀቁት የሚለው እሳቸውም እንዳስቀመጡት ህገ መንግስቱ እንደሚያስቀምጠው ሌሎች ተሮች ተራ ህጎቻቸውም እንደሚያስቀምጡት መንግስት በየትኛውም መንገድ ለህዝብ ጥቅም ሲባል ለሀገራዊ ደህንነት ሲባል ለመንግስት ሲባል ሰላምና ደህንነት ለማረጋገጥ ሲባል ተገቢውን እያደረገ ክስ ማቋረጥ ይችላል፣ በይቅርታ መልቀቅ ይችላል፣ እንደገና ክስም አለመመስረት ይችላል። ይሄ ክስ ሳይመሰረት ጥረት የሚያደርግባቸው ነገሮች በሰፊ ሊሄዱ ይችላሉ። ትልልቅ የጦር መሳሪያ ዘውም ለመዋጋት የሚሞክሩትንም ህገ መንግስታዊ ስርዓትን ለማፍረስ የሚሞክሩትን ያንን ጥለው ወደ ሰላማዊ መንገድ በህገ መንግስት መሰረት መሄድ እንፈልጋለን ብለው የሚመጡትንም ጭምር ማይከስ ምህረት የማድረግ ሁሉ ስልጣን አለው። በጣም አሪፍ። እሺ፣ ስለዚህ የመጀመሪያው እርምጃ የምናየው እነዚህ የተደረጉት በብዛት ያላቸው እስረኞች መንግስት ቃል በገባው መሰረት መለቀቃቸው የመጀመሪያው፣ በሶስቱም ሂደት መለቀቃቸው አንደኛ የሀገሪቱን ስርዓት የህግም ሆነ የፖለቲካ ስርዓት የጠበቀ መሆኑን እንመለከታለን። በጣም ጥሩ። እሺ፣ አቶ ዘፋኒያ እስኪ ሄሎ አቶ ልደት እንዳሉት ይሄ ጥሩ ነገር ነው። የህዝቦችን መግባባት፣ የህዝቦችን መተማመን፣ የህዝቦችን ወደፊት መራመድ በተለይ ደግሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ሲናገሩ የህግ የበላይነትን በጠበቀ መንገድ የሚሉት በጣም ወሳኝ ነጥብ። እሺ፣ እሺ፣ አቶ ዘፋኒያ ሄሎ ይጠብቁን። አዎ ይጠብቁን። አንዴ አሁን ሄሎ፣ ጤና ይስጥልን። እያደመጣችሁ ከሆነ ዲያቆን? እሺ፣ እሺ፣ ለዲያቆን እድልን እንስጥ። አሁን በተፈጠሩ ነገሮች ያው ጠቅለል ሲል ህዝብና ሀገር ነው የሚጎዳው። ስለዚህ እነዛን ነገሮች አሁን የመንግስትንም የህዝብንም ጎኖች ስንመለከት፣ ለምሳሌ ወደ እንግዲህ ኢኮኖሚም ተጎድቷል፣ ህዝቡም ተረብሿል። በምን አይነት መልኩ ነው ከአሁን በፊት ለምሳሌ ስህተቶች ሲፈጠሩ የነበሩትና አሁን ደግሞ ምን መሆን አለበት የሚለውን ስንመለከት ወደ ዲያቆን። እሺ፣ እኔ ይህንን የእስረኞቹን መፈታት እንደ አንድ በጎ ጅምር ነው ማየት። የመጨረሻ መፍትሄ ላይሆን ይችላል፣ ግን የቻይኖች እንደሚሉት የሺ ኪሎ ሜትር እርምጃ በአንድ እርምጃ ነው የሚጀምረው። ስለዚህ ይሄ መጀመሪያው ነው። ከዚህ ቀጥሎ ግን ቅድም እንደተባለው
በመንግስትና በህዝብ መካከል በተለያዩ ኃይሎች መካከል በህዝብ በተለያዩ አካላት መካከል የተፈጠሩ ችግሮች አሉ። እነዚህ እንደኔ የፖለቲካ ፍርሃታችን ውጤቶች ናቸው። ስለዚህ አሁን መንግስት አንዳንዶቹ ሰዎች ምንስረኞች መፍታት ጎምንም አይደለም ይላሉ። ግን ውይይት እንኳን ይደረግ ይባል ከተለያዩ ኃይሎች ጋር ውይይት ይደረግ ይባል እነዚህ ሰዎች ታስረው ምን አይነት ውይይት ይደረጋል? ሁለተኛ ደግሞ መንግስት እውነት እንደሚለው ይሄዳሉ የሚለውን ማሳየት መቻል አለበት፣ መተማመን መፍጠር አለበት። ስለዚህ ይሄንን ቁርጠኛነቱን በማሳየት መተማመንን በመፍጠርና ነገ የፖለቲካ ምህዳሩን አሰፋዋለሁ ብሎ ከሚናገርላቸው የተለያዩ አካላት ጋር ለመወያየትም በእስር ቤት ያሉትን መፍታት መቻል አለበት። ይሄ በማህበረሰቡ ዘንድ መተማመን፣ ይሄ የደህንነት ስሜትን ይፈጥራል። ከዚህ በኋላ ግን ዘላቂ በሆነው ኢትዮጵያንና ህዝቦቿን ኢትዮጵያም ልትደርስበት የምትፈልገውን የእድገት ደረጃ የሚመጥን የፖለቲካ ስርዓት እንዲኖረ ቀጣዩ መፍትሄ ከተለያዩ አካላት ጋርና ከማህበረሰብ ወኪሎች ጋር በሚኖር ውይይት ነው መፍትሄው የሚመጣው የሚል እምነት ነው ያለ። ይሄ ውይይት በሩ ክፍት መሆን አለበት። ማንንም የማያገር ማንንም ከፍ አድርጎ ሌላውንም ዝቅ አድርጎ የማያይ ከሁሉም አካላት ጋር የሚኖር ውይይት በሚደረስበት የጋራ መግባባት ነው ዘላቂው መፍትሄ የሚመጣው። አሁን የተጀመረው ጅምር ግን ወደዚህ ያስኬደን የሚችል አረንጓዴ መብራት አይተናል። እሱ ወደ ቀይ እንዳይመለስ ህዝቡ የፖለቲካ ኃይሎችም መንግስትም አጠንክረው መስራት አለባቸው። በጣም ጥሩ። ስለዚህ ወደ አቶ ልደቱ እንመለስና የፖለቲካ ፓርቲዎች የነሱስ ሚና ምንድን ነው የሚለውን ሲንመልከት፣ ካሁን በፊትም ለተፈጠሩ ችግሮችም ያው ሁሉም ተጠያቂ ነው ሊሆን የሚችለው፣ ስለዚህ የማንም ድርሻ የለኝም ሊል አይችልም። ስለዚህ ከፖለቲካ ፓርቲዎችና ከሃይማኖት አባቶች ሊሆኑ ይችላል። የሃይማኖት አባቶችን እርግጥ ለዲያቆን እንሰጣለን። የፖለቲካ ፓርቲዎችንና የመንግስት እንመልከት። አቶ ልደቱ እንግዲህ የእስረኞች ጉዳይ በበቂ ያየበት ይመስለኛል። የአፈታቱ ጉዳይ የህግ ችግር አለበት የሚል ክርክርን ሲነሳ ከሚቻል አቅምና ይህን ያህል የህግ ማብራሪያ የሚያስፈልገው አይመስለኝም። ዋናው ይሄ የፖለቲካ መፍትሄ አካል ተገልጾ የተወሰደው በሱ መንገድ ማየቱ ነው የሚጠቅመው። ወደ ጥያቄ ስመጣ የፖለቲካ ፓርቲዎች በዚህ ረገድ ከነሱ ምን ይጠበቃል የሚለው መሰረታዊ ጥያቄ ነው። እንግዲህ የፖለቲካ ፓርቲዎች ሲባል በሁለት መልኩ እናያቸው እንችላለን። አገሩን እያስተዳደረ ያለው በስልጣን ላይ ያለው ገዢ ፓርቲና የስልጣን ተቀናቃኝ የሆኑት ተቃዋሚ ፓርቲዎች ናቸው። ከሁለቱም የሚጠበቅ ነገር አለ። በዋናነት ትልቁ ድርሻ የሚጠበቀው ከገዢ ፓርቲ ነው። ምክንያቱም ሀገሩን የሚያስተዳደረ እየመራ ያለ ሁሉም ነገር ተቆጣጥሮ የሚገኝ ነው። ግን ደግሞ በተመሳሳይ ሁኔታ ሚናቸው የመንግስትን ያህል ቢሆን ከተቃዋሚዎችም ደግሞ ብዙ ነገር ይጠበቅ እና ዋናው ነገር ምንድን ነው? ኢህአዴግም ሆነ የተቃዋሚ ፓርቲዎች በአሁኑ ወቅት መረዳት ያለባቸው ይሄ ጉዳይ ከፖለቲካ በላይ ሆነ። የፖለቲካ ጉዳይ የሚባለው ሀሳባችንን ለህዝብ ምርጫ እያቀረብን ለስልጣን የምንፎካከርበት ሂደት ነው። አሁን ይሄ የተፈጠረው ጉዳይ ከዛ በላይ ነው፣ ከዛ ውጭ ነው። የአገር ህልውና ይቀጥላል ወይስ አይቀጥልም፣ ይፈርሳል ወይስ አይፈርስም የሚል ጉዳይ ላይ ነው ያለው። ስለዚህ ጉዳይ ከፖለቲካ በላይ ነው፣ የአገር ህልውና ጉዳይ። ይሄ ማለት በሌላ አባባል ከፖለቲከኞች በላይ ነው። እያንዳንዱ ዜጋ፣ እያንዳንዱ ማህበረሰብ፣ እያንዳንዱ ህብረተሰብ ጉዳይ ነው። ምክንያቱም በዚህ ጉዳይ የሚጠቀሙትም የሚጎዱትም የፖለቲካ ኃይሎች ብቻ አይደሉም፣ ህዝብና አገር በአጠቃላይ ይጎዳሉ ወይም ወደ በጎ አቅጣጫ ሲሄዱ ይጠቀማሉ። ስለዚህ ዋናው መረዳት ያለብን አንዱ ነገር ይሄ ጉዳይ ከፖለቲካ በላይ ሆኗል፣ ከእኛም በላይ ነው። ስለዚህ ምልአተ ህዝቡ በቀጥታ ሆነ በተዘዋዋሪ የችግሩ መፍትሄ ቢሆን መደረግ አለበት ብለን ማመናለን። ስለዚህ በአንድ በኩል ኢህአዴግ አይደለም እሱ ብቻውንና ከሌሎች ተቃዋሚ ፓርቲዎችም ጋር ሆኖ ይህ መፍታት ከባድ ነው። ተቃዋሚ ፓርቲዎች ደግሞ ይሄ ጉዳይ የህዝብ ጉዳይ መሆኑ አይተው ወይ አምነው ኢህአዴግ ላይ ወጥ ለማስቆጠር ጥረት ከማድረግ ኢህአዴግን ለማውገዝ ኢህአዴግን ለማጥላላት ከዛ አይነት ሁኔታ ወጥተው፣ ምክንያቱም እንደዚ አይነት ሁኔታ ደግ ይገባል ምርጫ ላይ በዘመቻ ስንገናኝ ልናደርገው አሁን ፈተና ላይ ያለው የአገር ሁኔታ። ስለዚህ ይሄን ተገንዝበን ከነጥብ ማስቆጠር ፖለቲካ ወጥተን
እንዴት አድርገን ነው በአንድ ጠረጴዛ ዙሪያ ከገዢው ፓርቲ ጋር ቁጭ ብለን ተነጋግረን ሀገራችን ህዝባችንን ይህን ችግር የምናሻግረው ወደሚለው ሰፊ አጀንዳ መሸጋገር ይችላል። ስለዚህ ፖለቲካችን ትልቁን ስዕል ማየት መቻል አለብን። እስካሁን በመጣንበት መንገድ እዚህ ላይ ደርሰን ሀገራችን ጉዳይ እንዲህ አይነት አጣብቂኝ ውስጥ ያስገባ ነው ፖለቲከኞች ሴል ስላደረች መስራት የሚገባን ነገር በአግባቡ መስራት ስላልቻለ ጤናማ የሆነ የፖለቲካ ሁኔታ አካሄደ ምክንያታዊ ፖለቲካ ዳብሮ ህብረተሰቡ በልዩነቱ ዙሪያ በጨዋ መንፈስ ሲቪል በሆነ መልኩ መወያየት የሚችልበት ባህል ፖለቲከኞች ፈጥረ እንዲሆን ኖሮ ለህዝባችን ይህን አበርክተ እንዲሆን ኖሮ ዛሬ ሀገራችን ደረጃ ላይ አትገኝበት። ስለዚህ እኛ ፌል አድርገን ነው እዚህ ችግር ሀገሪቱ የገባል። ይህን አምነን ተቀብለን መፍትሄውን ከኛ በላይ እንደሆነ አምነን ህብረተሰቡ ሊሳተፍበት የሚችል መድረክ ተፈጥሮ በዛ መድረክ በአንድ በኩል እርቀ ሰላማዊ ይቅር ተባብለን ያለፈው የታሪክ ትርክ ያለፈው የፖለቲካ ግጭት ለዛሬውና ለወደፊቱ ሂደታችን እንቅፋት እንደማይሆን ቃል የምንገባበት መድረክ ነው። በሌላ በኩል ደግሞ ልዩነት ስላለ ይህን ልዩነታችንን መፍረድ ያለበት ስንት ብቻ ስለሆነ እሱ በነፃና ሰብአዊ ምርጫ የሚፈልገው የሚመጥበት ምቹ ሁኔታ ወደሚፈጥ ስንት መግባት አለበት። እሺ አቶ ልደቱ እስኪ ለዲያቆን ድል እንስጣቸውና በተለይ እንደዚህ አይነት ሁኔታዎች የህብረተሰቡን ርብርብ የሚጠይቁ ናቸው። መሰረት ወጣቱም የሃይማኖት አባቶችም አጠቃላይ ማህበረሰቡ በጋራ ሆኖ መንግስት መጀመሪያ ይሄ የመፍታት ሀሳብ ሲመጣ ብሔራዊ መግባባት እና ሰላምን ማረጋገጥ ቀጥሎ ወደ ልማት ወደ ኢኮኖሚ ነው የምትሄደውና በተለይ በኢትዮጵያ እንግዲህ እጅግ ህዝቡ የሚያከብራቸው ከፖለቲካ ወገንተኝነት ነጻ የሆኑ ብዙ ሰዎች አሉ ሲናገሩ የሚደመጡ የሃይማኖት መሪዎች አባቶች። አዎ በተለይ ሃይማኖትን ስታየው ከምንም ጋር ተያይዘው የሚችለው አይደለም እና እንደው ምን አይነት ሚና ይኖራቸዋል ይሄንን ከዚህ ካለንበት ችግር ከመውጣት አንጻር የሚለውን ዲያቆን እስኪ አጠር አድርገው እንደ መፍትሄ የሚሉት እኔ አጠር አድርጌ በሁለት ነገር ላቅርበው። በተለይ የሃይማኖት አባቶች እና የሃይማኖት ሊቃን በዋናነት ምክር መስጠት እና ብዙ ጊዜ ሚዲያ ላይ ቀርበው ተው ይህን አታርጉ ይህን አድርጉ እንዲሉ አይደለም የምንጠብቅባቸው። በዋናነት ከነሱ የምንጠብቀው ሁለት ነገር ነው። አንድ አማራጭ መፍትሄ ሀሳብ ይዘው በገለልተኝነት መውጣት አለባቸው። አገር እንደዚህ ባለች ቀውስ ውስጥ ስትገባ ተቃዋሚዎችም ይህን አድርጉ፣ መንግስትም ይህን አድርግ፣ ህዝቡም ይህን አድርጉ፣ የተለያዩ አካላት ይህን አድርጉ፣ እኛ በገለልተኝነት ኢትዮጵያ በዚህ መስመር ብትሄድ የተሻለ ነው ብለን እናምናለን የሚል ገለልተኛ ሀሳባቸውን ይዘው መውጣት አለባቸው። ምክር አይደለም ከነሱ የምንፈልገው። ገለልተኞች ናቸው፣ ለማንም አያደሉም፣ ፈጣሪያቸውን ብቻ ነው የሚያስቡት ብለን ስለምናምን ፈጣሪያቸውን አምነውና አገራቸውን ወደው የሚያቀርቡትን የተለየ ከችግር የመውጫና ዘላቂ መፍትሄ የማምጫ መንገድ ከነሱ እንጠብቃለን። ሁለተኛው ደግሞ የተሳሳተውን በእውነት መገሰጽ፣ በጎ የሰራውን ደግሞ በትክክል በግልጽ ማመስገን ከታላላቅ ሰዎች ከሽማግሌዎች ከሃይማኖት አባቶች ይጠበቃል። ይሄ ስህተት ነው። ማንንም ሳይፈሩ መንግስትንም፣ ተቃዋሚውንም፣ ህዝብንም፣ ጎሳዎችንም፣ ሌሎችን ማንም ታጣቂውን ኃይልም፣ መከላከያንም፣ ፖሊስንም፣ የውጭ ኃይሎችንም፣ የውስጥ ማንንም ለእውነት ብቻ ቆመው ይሄ ስህተት ነው፣ ይሄ ደግሞ ቢመራችሁም እውነት ነው፣ ስለዚህ እውነቱን ተቀበሉ፣ ስህተቱን አርሙ ብለው በግልጽ እንዲወጡ ይጠበቅባቸዋል። በጣም ጥሩ። ስለዚህ አሁን ቀጣይ የምንሄደው ወደ አቶ ዙፋንያ ነው። አቶ ዙፋንያ ለምሳሌ የኢኮኖሚው ጉዳይ እስኪ ያንሱልን፣ በምን አይነት መልኩ ሊስተካከል ይችላል የመፍትሄ ሀሳብ ካለዎት፣ ከዛ ባሻገር ደግሞ እስካሁን የተጎዳ ነው አለ። ስለዚህ ይሄን እስቲ ኢኮኖሚውን በቀጣይና እንደገና ደግሞ ከኋላ ያሳለፈውን ተጽዕኖ ተመልክተ እስኪ ባጭሩ። እንግዲህ እዚህ ጋር የጊዜ ጉዳይ ካልሆነ በጣም ሰፋ ብሎ መታየት ያለባቸው ነገሮች አሉ። ግን ዋናው ነገር ትልቁ ነገር አሁን ኢኮኖሚውን ወደፊት ለማራመድ ልማቱን ወደፊት ለማራመድ ትልቁ ነገር እየተነጋገርን እንዳለ ሁሉ የመጀመሪያው ሰላም ነው። ሰላም የሚረጋገጠው ደግሞ የህግ የበላይነት ነው። የህግ የበላይነት የሚባለው ደግሞ ዜጎች ተማምነው፣ ህዝቦች ተማምነው በአንድ ሀገር ላይ ያላቸውን ስራ የቆሙትን ስራ ወደፊት እንዲራመድ ማድረግ ሲችሉ ኢኮኖሚውና ዴሞክራሲው እኩል ነው የሚራመደው። በጣም ጥሩ። እዚህ ላይ አቶ ዚፋንያ ምናልባት የእርስዎን ሀሳብ ከተመቻቸውም ይቀጥላሉ፣ ካልተመቻቸውም አዲስ ሀሳብ እንዲያመጡ አቶ ልደቱና ዲያቆን ዳንኤል ክብረት የመሰላችሁን ሀሳብ በሀሳባቸው ላይ መግባት ትችላላችሁ። በመሀል ላይ ይቀጥሉ አቶ ዙፋንያ። ስለዚህ
አሁን እየተነጋገርን ያለ ነው ከፖለቲካ ፓርቲዎች እንዲሁም ደግሞ ከሃይማኖት አባቶች መፍትሄ ነው እየተነጋገርን ያለ ነው። በመጀመሪያ ደረጃ እኔ የማስበው እንደ ባለሙያ የሀገር አንድ የቆመበት ትልቅ ስርዓት አለ። በዛ ስርዓት ላይ ተደርድረን ነው እየተወያየን ያለ ነው። ፌደራላዊ ዲሞክራሲያዊ ህገ መንግስታዊ ስርዓት አለን። አሁን በዛ ስርዓት ላይ ተንጠልጥለን በዛ ስርዓት ላይ ቆመን ነው እየተነጋገርን ያለ ነው። የመድብለ ፓርቲ ዲሞክራሲው የቀና ሲሆን ለልማቱ ወሳኝ ሚና ይጫወታል። ሌሎች ባለድርሻ አካላት ደግሞ በሀገራዊ ጉዳይ ላይ በዲሞክራሲያቸው ላይ በመድብለ ፓርቲ ስርዓታቸው ላይ በእነዚህ ላይ መግባባት ሲችሉ ወደፊት መራመድ ሲችሉ ህገ መንግስታቸውን በትክክል ወደ መሬት ማውረድ በሚችሉበት አግባብ ሲሄዱ የልማቱ ጉዳይ በራሱ ጊዜ ተሽከርክሮ የሚመጣ ነው። ስለዚህ አሁን የምናነሳቸው ነገሮች ዴሞክራሲና የኢኮኖሚ እድገቱ ሁሉ ጊዜ መሳ ለመሳ ነው የሚሄደው። እዚህ ሀገር እየተተገበረ ያለው ሁሉ ጊዜ የምርጫ ብቻ ዴሞክራሲ ሳይሆን የልማትም ዴሞክራሲ ነው። ሁለቱም እኩል ነው የሚሄዱት። ስለዚህ ይህንን ለማስኬድ አሁን ምናልባት በምንነጋገርበት ወቅት አንዳንድ የታዩት እነዚህ ግጭቶች አልፎ አልፎ አሁን ባሉት ሁኔታ የምናያቸው ነገሮች የተወሰነ ኢኮኖሚን ጎድቶት ሊሆን ይችላል። ይሄ ኢኮኖሚ ደግሞ ወደ ነበረበት እንዲመጣ መጀመሪያ የዜጎች ሰላም መረጋገጥ ነው። መጀመሪያ የህግ የበላይነት በሀገሪቱ ላይ መስፈን ነው። የህግ የበላይነት በምንልበት ሰዓት ደግሞ ህግን ለማስከበር ሲባል ከሚወሰዱት እርምጃዎች በተጨማሪ ጠንካራ የመድበለ ፓርቲ ስርዓት፣ ጠንካራ መንግስት፣ ጠንካራ ሲቪል ማህበራት፣ ጠንካራ መገናኛ ብዙሀን፣ ጠንካራ የህዝብ ተሳትፎ ያለበት ስርዓት ማለት ነው። እነዚህ ተቋማቱ ወሳኝ ሚና ነው የሚጫወቱ። ጠንካራ ፍርድ ቤት፣ ጠንካራ ህግ አውጪ፣ ጠንካራ አስፈጻሚ፣ ጠንካራ ተቃዋሚ ፓርቲ፣ ጠንካራ የምርጫ አስፈጻሚ፣ እነዚህ ሲቪክ ማህበራት፣ በእነዚህ ሁሉም ባለድርሻ አካላት ናቸው። ቅድም ዲያቆን ዳንኤል ያነሱት የሃይማኖት አባቶች፣ በነገራችን ላይ ሌላኛው እንደገና ሌላ አንድ ማህበራዊ ክፍል የሚባለው የምሁራኑ ክፍልም ከፍተኛ ሚና ይጫወታል። በተደጋጋሚ ሀሳቦችን በማቅረብ ጥናትና ምርምሮችን በማድረግ አሁን ይህ ስርዓት ወደፊት በሚቀጥልበት ደረጃ ላይ የዲሞክራሲ ስርዓቱ ወደፊት በሚሄድበት ስርዓት ደረጃ ላይ ሁል ጊዜ እየተነጋገርን ያለነው የጸና ዲሞክራሲያዊ ስርዓት የምንገነባበት ስርዓት አለን፣ ህገ መንግስታዊ ስርዓት አለን፣ ህገ መንግስት አለን፣ ህዝቦች የተስማሙበት ስርዓት አለን ብለን ነው። ስለዚህ አንዳንዶቹ መደነጋገፎች እና አሁን እየተወያየን ያለንባቸው ነገሮች ህገ መንግስቱ በሚለው መንገድ ወደ መሬት ወርዶ ሁሉም ዜጋ ከዜጋው ከህዝቦቹ ጭምር ብቻ ሳይሆን በእያንዳንዱ ዜጋ ሰርጦ የቀን ተቀን መመሪያው ሆኖ መሄድ አለመቻሉ ነው። እነዚህን የሚከሰቱ ችግሮችና አሁን በተለያየ መንገድ የሚገለጹትን አሁን ሀገሪቱ ያለችበትን ሁኔታ የሚገልጸው እየተከሰተ ያለው ይህ ነው። ስለዚህ የኢኮኖሚው መሰረት የሚሆነው ዋናው ምናልባት የተወሰነ የተጎዳው ሊኖር ይችላል። እኔ ማስረጃው ባይኖረኝም በግልጽ ባይኖረኝም ነገር ግን አሁን ያነሳችሁ ጥያቄ በትክክል ወደፊት እንዲሄድ ግን አቶ ዝፋንያ የጠብቁን አቶ ዝፋንያ ይጠብቁን። አንድ ሀሳብ አንስተዋል። ለምሳሌ የሚዲያዎችን ሚና አንስተውልናል። በሚዲያዎች ሚና ላይ አቶ ልደቱና ዲያቆን ዳንኤል ክብረት ሀሳብ ካላችሁ መግባት ትችላላችሁ። ዲያቆን ዳንኤል ክብረትን ላስቀድም። እኔ አሁን ያሉትን ሚዲያዎች እንዲህ ማድረግ አለባቸው እንዲህ ማድረግ የለባቸው የሚለው አይደለም ይሄ ትልቁ ነገር። ግን ሚዲያዎች በሀገሪቱ ሁለንተናዊ ሂደት ነፃ፣ ህጋዊ እና ተአማኒ ሆነው ሊንቀሳቀሱበት የሚችል ስርዓት መዘርጋት አለበት። እኔ ስርዓት ስል ሲስተም ማለት ነው። እዚህ ሀገር ያለው ትልቁ ችግር ጠንካራ ሲስተም አለመዘርጋታችን ነው። በሁሉም አራቱ ነገሮች ላይ በተለይ ጠንካራ ሲስተም ያስፈልገን ነበር። የፖለቲካ ስርዓታችን ላይ፣ የኢኮኖሚ ስርዓታችን ላይ፣ የፍትህ ስርዓታችን ላይ እና የሚዲያ ወይም ሀሳብን በነፃ የመግለጽ ስርዓታችን ላይ ጠንካራ ስርዓት አልዘረጋን። እነዚህ ባልዘረጋንበት ሁኔታ ችግሮች ሁልጊዜ መነሳታቸው አይቀርም። ዋናው ደግሞ ችግሮቹ መነሳት አይደለም፣ በየትኛውም ያደገ ሀገርም ችግሮች ይነሳሉ። እነሱ ግን ስርዓት ስላላቸው በስርዓቱ ችግሮች ይስተናግዳል። እኛ ሀገር አሁን ጠንካራ የፖለቲካ ስርዓት፣ ጠንካራ የኢኮኖሚ ስርዓት የምንተማመንበት ሁላችን የምንግባባበት ጠንካራ የፍትህ ስርዓትና ጠንካራ የሀሳብን በነፃ የመግለጽ ስርዓት አለመገንባታችን ነው። እና እኔ ሚዲያዎቹ እንዲያርጉ ሳይሆን ሁላችንም ሚዲያዎቹ አቶ ልደቱ ምናልባት ሀሳብ ካላቸው ዲያቆን ለአቶ ልደቱ እስኪ እንድደሙ የሚዲያ ስርዓት ነው መገንባት ያለብን ነው ብለው ጥሩ ነው ሀሳቦት። ለአቶ ልደቱ ሀሳብ ካለዎት ይጨምሩበት። እኔ እንደዚህ አድርጉ ብለው ነገር አለኝ።
ምክንያቱም ለምንድን ነው አሁን የሀገራችን የፖለቲካ ችግር እዚህ ደረጃ ላይ እንዲደርስ የመንግስት መገናኛ ብዙሃን ሚዲያ በአንድ በኩል የግሉም በሌላ በኩል የነበራቸው አሉታዊ አስተዋጽኦ ቀላል ነው ብያ ነው የችግሩ አካል ናቸው ብያ አና በአንድ በኩል በዋናነት የመንግስት መገናኛ ብዙሃን ህዝቡ ከሚያውቀው እውነታ የሚቃረን ልክ ህዝቡ ውስጥ ችግር እንደሌለ ነገሮች ሁሉ አልጋ ባልጋ ህዝቡ ኑሮ ተለውጦ በአውሮፓ በአሜሪካ ደረጃ እንደደረሰ የህብረተሰቡ ከቀበሌ ጀምሮ ስማ እንደተከበረ ምን ችግር እንደሌለበት ተደርጎ እየተዋሸ እየተጋነ ሲነገረው ነው ነበረ። እና ልክ እዚህ ሀገር ውስጥ ምንም አይነት የአስተሳሰብ ልዩነት እንደሌለ ያን የገንጂ ፓርቲ አስተሳሰብ የህዝብ አስተሳሰብ እንዲሆን ሲሰበር ነው ይሆ የአስተሳሰብ ብዙሀነት ውክልና ማጣቱ ቦታ ማጣቱ ነው የሀገር የአመት የአብሮት ጉዳይ ቦታ እንዲያደርግ አሁን ላለ የማህበራዊ ሚዲያ የተጫወተው ሚና ሁላችን ታውቁታል። ከውጭ አለ የተላለፉ ገናኛ ብዙሀን የተጫወቱ አሉታዊ ሚና ሁላችን ታውቁታል። ይሄ የሆነው ለምን ህዝቡ አገር ውስጥ ያሉ ሚዲያዎች ማመን አቅቶ የሚሰማውና የሚኖረው ኑሮ የተለያየ መሆኑ ስለሚያውቅ ስለ ሀገሩ ሁኔታ ከውጭ መከታተል ነው የፈለገው። በዚህ ምክንያት በተፈጠረ ክፍተት ነው ማህበራዊ ሚዲያ ትልቅ ህዝብን የማንቀሳቀስ አቅም እንዲኖረው የተደረገ። ስለዚህ መገናኛ ብዙሀን እስካሁን ከነበሩበት የፕሮፓጋንዳ መውጣት አለበት። ህዝቡን በጋራ ሊያገለግል የሀገሪቱን ነባራዊ ሁኔታ እውነት ሊመጠቅ ፕሮግራም ነው መስራት ይገባቸው። በልዩነት ላይ ብቻ ያተኮረ ቅስቀሳ በመደረጉ ነው ይህ ሁሉ ችግር የመጣው። ስለዚህ ልዩነት ብቻ አይደለም እዚህ ሀገር ያለው፣ አብሮነት አለ፣ አንድነት አለ። ታሪካችን መጥፎ መጥፎ ጎን ብቻ አይደለም ያለው፣ በጎ ጎን አለ። ይህን ሁሉ ማሳየት ያ እስካሁን ግን ሚዲያዎች ሲጫወቱት የነበረው ይህ አይደለም። የጽንፈኝነት ፖለቲካ እንዲዛብ ልዩነት የበለጠ እንዲገል አብሮነት እንዲላላ የሚያደርግ ስለዚህ የችግሩ አካል ስለሆኑ አሰራራቸውን ስልታቸውን መቀየር አለባቸው። እነሱ ካልተቀየሩ መንግስትና ህዝብ የሚገናኝበት ሌላ በጎ መንገድ የለም ብዬ ነው ማለት። በጣም ጥሩ የመፍትሄ ሀሳብ። እስኪ አሁን አጭር አጭር እያደረግን እንሄድ። ከአቶ ዙፋንያ እንጀምር። አጭር አድርገው ዋናው ትልቁ ጥያቄ ጅምሩ ጥሩ ነው። ጥሩ መንግስትም ቁርጠኝነቱን አሳይቷል። በዚህ ሀገር ላይ እኔ የማስበው መፍትሄ ብዬ የማስበው ሶስት መሰረታዊ ነገሮች አሉ። አንደኛው በህዝብ የተመረጠ መንግስት የሚኖርባት ሀገር የዲሞክራሲ ስርዓቱን አጠንክሮ በመሄድ በኩል መንግስት የጀመራቸው አሁን ያነጋገሩን የእስረኞች መፈታትና ጥሩ ጅምር ነው ባልነው መሰረት ቁርጠኝነት በትክክል አሳይቷል። በዚህ እንዲዘልቅ ወይም ያላቸውን ነገሮች በሙሉ ወደ ተግባር ይቀይራል ብዬ አምናለሁ። እነዚህ ነገሮች ወደፊት መራመድ መቻል አለባቸው ብዬ አስባለሁ። ሁለተኛው በጣም በዋናነት የሁሉም ማሰሪያ ብዬ የማስበው የዚህ ሀገር ጉዳይ የህግ የበላይነት ጉዳይ ነው። የህግ የበላይነት የምንለው የሀገራችን መሰረታዊ ችግር ነው። አሁንም ቢሆን መሰረታዊ ችግር ከድሮም ጀምሮ የጠና ወደ ባህል የተቀየረ የህግ የበላይነት ባለመኖሩ ምክንያት ረጅም ጦርነቶችን ያካሄድን ህዝቦች ነን። ስለዚህ አሁን የተጀመረው እስረኞችን በመፍታትና ከህዝቡ ጋር መነጋገር በነጻነት ልዩነቶችን መፍታት የፖለቲካ ፓርቲዎች ሊሆኑ ይችላሉ፣ የሃይማኖት ተቋማት ሊሆኑ ይችላሉ። ይሄ ፖለቲካ ጉዳይ አይደለም፣ የሀገር ጉዳይ ነው። ምሁራን ሊሆኑ ይችላሉ። ህዝቡ እንደ ህዝብ ባለቤት መሆን መቻል አለበት። መንግስት አንድ ባለድርሻ አካላት ሆኖ በዚህ ጉዳይ ላይ በህግ የበላይነት ላይ መደራደር የለበትም። ይሄ በዋናነት መተግበር መቻል አለበት ብዬ አስባለሁ። ለሁሉም ነገር የህግ የበላይነት ነው። ሌላኛው በሶስተኛ ደረጃ የምጠቅሰው ትልቁ ነገር መንግስት በተደጋጋሚ ያለው የህግ የበላይነት ሁሉ ጊዜ በዲሞክራሲ ሲታጀብ የአንድ ሀገር ህልውና ይለመልማል። ስለዚህ የዲሞክራሲ ስርዓት ግንባታው የተሳለጠ እንዲሆን መንግስት ባስቀመጣቸው መሰረት እስረኞችን ከመፍታት፣ ሰብአዊ መብቶችን የበለጠ ከማጎልበት፣ ዲሞክራሲያዊ መብቶችን ከማጎልበት አንጻር እየሄደበት ባለው መንገድ መሰረት ከየትኛውም አካል ያገባኛል ከሚል በህግንና ህግን አክብሮ ከሚንቀሳቀስ ከማንኛውም ባለድርሻ አካላት ጋር ትክክለኛ የሆነ ጥልቅ የሆነ ወደ እውነተኝነት የሚያመራ በህዝብና በህዝብ መካከል በነገራችን ላይ የኢትዮጵያ ህዝብ ማለት እንደ አንድ ህዝብ የምንቆጥረው ሳይሆን ብዙ ህዝቦች ያሉበት ብዙ ብሔሮች፣ ብሔረሰቦችና ህዝቦች ያሉበት ሀገር
ዛነት ጌትና መሰረት የሆነ ስለሆነ እነዚህ በመተማመን ሀገራዊ ማህበራዊ ካፒታል የሚፈጥሩ አንድ የፖለቲካ ማህበረሰብ የሚፈጥሩ ውይይቶች በመላ ሀገሪቱ አሁን በጀመረው አግባብ ቀጣይነት ያላቸው በነገራችን ላይ ይህንን ስንል በአንድ ወር በስድስት ወር የሚያልቅ አይደለም። መጀመሩ ነው ወሳኙ ጉዳይና የሀገር በህዝብ በኩል ተደማጭነትን በመንግስት በኩል ተጠያቂነትን ያሰፈለ ስርዓት ለመመስረት ጉዞ ላይ ያለንና በሂደት ላይ ያለን ስለሆነ መንግስትም አሁን የገባበት እጅግ የሚያስመሰግነው በመሆኑ በዚህ መቀጠል መቻል አለበት ብዬ አስባለሁ። በጣም ጥሩ። ወደ ዲያቆን እንለፍ። ይቅርታ፣ የፖለቲካ ፓርቲዎች ቅድም አቶ ልደቱ እንዳነሱት የፖለቲካ ፓርቲዎች አቶ ዝፋንያ መሰረታዊ በሆነ ጉዳይ ሀሳብ አስለቅነታቸውን እንዲሁ በፖለቲካ መደራጀት ብቻ ሳይሆን ለሀገሪቱ ሲጠቅ ሀሳቦች በማመንጭ ጥሩን ጥሩ በማለት ችግር ያለበትን በመንቀፍ እንዲስተካከል እንዲታረቅ አብሮ እንዲሄድ አውጥቶ በማውረድ ትክክለኛ ውይይት ማድረግ መቻል አለበት። እሺ፣ ወደ አስተሳሰብ ወጥቶ አቶ ዘፋንያ ሄሎ አመለካከት ማዳበር ይኖር። እሺ፣ አቶ ዘፋንያ እስኪ ደግሞ ጊዜውን ለሌሎች ሰዎች እድል እንስጥ። ሄሎ፣ በሀገሪቱ ስርዓት ላይ እየሰሙ ነው፣ በሀገሪቱ ህገ መንግስት ላይ፣ በሀገሪቱ ሁለንተናዊ ጥቅም ላይ ጥልቅ የሆነ አስተሳሰብ እንዲህ በዚህ ሀገር ላይ ትልቅ እምነት እንዲያሳድር የወደፊት ተስፋው እንዲለመልም ሰፊ ስራ መሰራት መቻል አለበት። ስለዚህ ደግሞ ትምህርት ቤቶቻችን ወሳኝ ስራዎች ናቸው። የፖለቲካ ፓርቲዎች ከደጋፊዎች በሚውሉበት ጊዜ ወሳኝ ሚና ይጫወታሉ። አቶ ዝባንያ፣ የሃይማኖት አባቶችም እንዲሁ ትልቅ ሚና አላቸው። ሌሎችም ባለድርሻ አካላት ህዝቡ እንደ ህዝብ በዚህ መሰረት ትልቅ ስራ መስራት አለበት ብዬ አምናለሁ። ስለዚህ ትልቁ ጥያቄ በግልጽነት፣ በተጠያቂነት፣ በአሳታፊነት ውይይቶች መካሄድ መቻል አለባቸው። እሺ፣ ከፖለቲካ ሊቃን ወጥቶ ፖለቲካው ወይም ዲሞክራሲው ከህዝቦች ከታች ወደ ላይ የሚሆንበት አሁን በተጀመረው አካሄድ ምህዳሩ ሰፍቶ ትልቅ ሚና መጫወት መቻል አለበት ብዬ አስባለሁ። እሺ፣ ወደ ዲያቆን ዳንኤል እንሄድ ባጭሩ። እኔ ቅድም ያነሷቸው አራት ነጥቦችን ነው መልሼ። አሁን ማህበረሰቡ እየጠየቀ ያለው አራት ጥያቄዎችን ነው፤ የፖለቲካ ስርዓቱ፣ የኢኮኖሚ ስርዓቱ፣ የፍትህ ስርዓቱና በሀሳብን በነፃ የመግለጽ ስርዓቱ ላይ ችግር አለ። ሁሉንም የፖለቲካ ኃይሎች፣ ሁሉንም ማህበራዊ ኃይሎች፣ ሁሉንም ሀሳብ ያላቸውን አካላት ያላግባባ ችግር አለ ነው እያለ ያለው። ስለዚህ እኔ መንግስት፣ የተለያዩ ኃይሎች፣ ማህበረሰብን የሚወክሉ ተቋማት፣ ግለሰቦች ያሉበት በእነዚህ አራቱ ላይ አገራዊ ውይይት ያስፈልጋል። የወደፊቷ ኢትዮጵያ በእነዚህ አራቱ ነገሮች ላይ ከሚደረግ ውይይት መነሳት መቻል አለባት። የአንድ የፖለቲካ መስመር ወይም የአንድ ሀሳብ ተገዢ አይደለም መሆን ያለባት። አሁን በእነዚህ አራቱ ላይ ውይይቶች መደረግ አለባቸው። የቀጣይ የፖለቲካም፣ የኢኮኖሚም፣ የፍትህም፣ የሀሳብን በነጻ የመግለጽ ስርዓታችንም ከዚህ ውይይት ከመነጨ ነው። አገራዊ መግባባት ይፈጠራል። አገራዊ መግባባት ከተፈጠረ ደግሞ ማህበራዊ ደህንነት ይፈጠራል። ከዚያ በኋላ ኢኮኖሚም፣ ዲሞክራሲም፣ ሌላውም ነገር ማደግ ይችላል። አሁን ሁሉም ነገር ከጠረጴዛና ከወንበር ላይ መነሳት አለበት ብዬ ነው ማለት። እሺ፣ ዲያቆን እናመሰግናለን። ወደ አቶ ልደቱ እንለፍ። እሺ፣ አንደኛ አሁን አቶ ዘፋንያ በጣም አጠንተው የህግ የበላይነት የህግ የበላይነት ለአንድ ሀገርና ህዝብ ጠቃሚ መሆኑ ምንም ጥርጥር የለውም፣ ሁላችንም እናውቃለን። ግን የዜጎች መብት ባልተከበረበት፣ የዜጎች ጥያቄ መልስ ባላገኝበት ሁኔታ የህግ የበላይነት የፈለገውን ያህል ብንፈልገውና ብንጠይቀው ልናገኘዋቸው የኢትዮጵያ ነባራዊ ሁኔታ እያሳየ ያለው ይሄ ነው። ስለዚህ አንዱ የኢህአዴግ ችግር ይሄ ነው። ሰላም እንዲኖር ይፈልጋል፣ የህግ የበላይነት እንዲኖር ይፈልጋል። ይሄ ግን እንዴት መምጣት እንዳለበት መፍትሄውን ማስቀመጥ አልቻለም። ሁልጊዜ የራሱን ድምፅ ነው የሚሰማው፣ የሌሎችን ሀሳብ አስተያየት አይሰማም። አሁን ሰውየው አስተያየት መስጠት እንጂ እናንተ የምትሉት መስማት እንዳልቻሉ እንዳየ ነው ማለት ነው። እኔ ወደ መፍትሄው ስንመጣ አንደኛ በኢህአዴግ ብቻ የሚፈታ ችግር አለመሆኑ መስመላ ኢህአዴግ አሁን ጥረት እያደረገ ያለው ግን የፈጠርኩት እኔ ነኝ፣ እኔው መፍትሄው ሊሆንም እኔው ችግሩን እፈጥራለሁ እያለ ይሄ ትክክል አይደለም። ይሄ ችግር መፈታት ካለበት በእኔ እምነት አንድ ህጋዊ ተቋም፣ የሪፎርም ተቋም፣ የሚሀድስ ተቋም ወይም ኮሚሽን በአዋጅ ተቋም አለ። ያ ተቋም ወይ ገለልተኛ በሆኑ አካላት መመራት አለበት፣ ወይ ሁላችን በምንወከልበት አካላት መመራት አለበት። ያ አካል ሁለት ነገሮችን ሊፈጽም ይችላል። አንደኛ
ያለፈው የታሪክ ሂደታችን ለዛሬውና ለወደፊቱ እርምጃችን እንቅፋት እንዳይሆን ይቅር የምንባባልበት መድረክ መሰራት በቃ ከአሁን በኋላ ይሄ የጥላቻ አዙሪት የግጭት አዙሪት ለአንዴና ለመጨረሻ ጊዜ ማክተም አለብን። ከዚህ በኋላ ሀሳባችንን በመግባባት በምርጫ ለህዝብ ፍርድ እያቀረብን በሰላም የምንኖርባት ኢትዮጵያ በጋራ የምንኖርባት ኢትዮጵያ ለመገንባት ቃል የምንገባበት መድረክ ያዘጋጅ ይችላል በአንድ በኩል። በሌላ በኩል ደግሞ የህግ ማሻሻያዎች ተካሂደው የመዋቅር የተቋማት ማሻሻያዎች ተካሂደው ህዝቡ ለመጀመሪያ ጊዜ በነፃነት በፍትሐዊነት ዲሞክራሲ የራሴ የሚለውን መንግስት በምርጫ የሚያቋቁምበትን ብቻ ሁኔታ መፍጠር መቻላለን። በዚህ መልኩ ህጋዊ ተቋም ተቋቁሞ ሪፎርም ሲካሄድ ነው እንጂ ኢህአዴግ የተቃውሞውን ስሳት እያዳመጠ እየለካ በፈለገ ጊዜ የሚሰጠውና የሚነሳው ሪፎርም የት ሊያደርሰና ይችል አንደኛ። ሁለተኛ ኢህአዴግ የሚለው ብቻ አይደለም መተግበር ያለበት። ኢህአዴግ ያላላቸው ብዙ ጉዳዮች አሉ። በመፍትሄነት ያስቀመጣቸው በችግሩ ምንጭነት ያስቀመጣቸው ነገሮች ሁሉ ገና ቁንጥም ናቸው፣ በበቂ ሁኔታ አልተዳሰሱም። እነዚህ ሁኔታዎች በበቂ ሁኔታ እንዲዳሰሱ ድርድሮች ያስፈልጋሉ፣ ውይይቶች፣ ናሽናል ዲያሎግ ያስፈልጋል። በዛ ደረጃ ካልሆነ በስተቀር ኢህአዴግ በግማሽ ልባሩ የሚፈልጋቸውን መፍትሄዎች ብቻ ለመፍጠር በወሰነበት ሁኔታ ችግሩ መፍትሄ ሊያገኝ አይችልም። ኢህአዴግ ይህን ችግር ለመፍታት ከፈለገ ሪፎርሙ ሲከሄድ ስልጣን ሊያሳጣኝ እንኳ ቢችል በጸጋ መቀበል አለብኝ ብሎ መዘጋጀታል። አሁን ግን እያየን ያለ ነው ምንድን ነው? ለብ ለብ የሚሉ የአንዳንድ መፍትሄዎችን ሰጥቶ የውስጣዊ ሁኔታውን የውስጣዊ ችግሩን እንደገና ፈጥቶ ተጠናክሮ ለሌላ 10-15 ዓመት የሚገዛበት ሁኔታ ነው። በዚህ ችግር ውስጥ አነጻጥሮ እያየ ያለ ይህ አያስብ። ስለዚህ የጋራ መፍትሄ ያስፈልጋል። ችግሩ ፖለቲካዊ ነው፣ ፖለቲካዊ መፍትሄ ያስፈልጋል። የችግሩ አካል መሆን ያለብን ገዢ ፓርቲ ብቻ አይደለም፣ ተቃዋሚዎችን ብቻም አይደለንም። ምልአተ ህዝቡ በተለያየ መንገድ የመፍትሄው አካል መሆን አለበት። ቅድም ያልኩትን ህጋዊ ተቋም አቋቁመን ሪፎርሙን የጋራ አድርገን መፍታት የሚችለው ብያለሁ። ደሱ እንግዲህ ካለ ጊዜ አንጻር ይሰማል። አንድ ይቅርታ፣ ካለን ጊዜ አንጻር አቶ ዝፋና ይሰማዎታል? አቶ ዝፋኔ አለሙ የህግ ባለሙያ እጅግ በጣም ነው የምናመሰግነው፣ ወይም ደግሞ የህግ አማካሪ ነዎት በነበረዎት አስተዋጽኦ ማለት ነው። እንደገና ደግሞ ዲያቆን ዳንኤል ክብረትንም እጅግ እናመሰግናለን። አቶ ልደቱ ይሰማል? በጣም ነው የምናመሰግነው ሚዲያችን ላይ ተገኝተው ለሰጡት ሀሳብና ማብራሪያ። እንግዲህ በቀጣይ የምንገናኝ ነው የሚሆነው። እናመሰግናለን። እሺ መሰረት፣ እንግዲህ አሁን ከዚህ ውይይት ጠቅለል አድርገህ ስታየው ሁሉም ሶስቱ ሰዎች የሚያራምዷቸው ሀሳቦች ኢትዮጵያን አንድነት ከመፈለግ እውነት ነው ሰላምን ከማረጋገጥና የተሻለች ሀገርን ከመገንባት አንጻር ነው። በተለይ ፖለቲካ ምህዳሩን ከማስፋትና ህዝብና መንግስት ሆድና ጀርባ አይነት የሚመስለውን ገጽታቸውን ወደ አንድ መምጣት የሚል ሀሳብ እንዳለው እናያለን። አዎ፣ ለማንኛውም ደስ አለኝ። የአማራ ቴሌቪዥን እንግዲህ ወይም ደግሞ የአማራ ብዙሃን መገናኛ ድርጅት እንደዚህ አይነት ሀሳቦችን ለወደፊቱ ምሁራንን የሚመለከታቸውን አካላት እያመጣ በተለያዩ ርዕሰ ጉዳዮች ላይ አሁንም ተከታታይ ሽፋኖቹን ይቀጥላል። ስለዚህ ተመልካቾችን ማብረው እንዲሁ ነው የምንጠይቃቸው። በተለይ ምሁራን በተለይ በዚህ ወቅት ሚዲያ አሁን አንዱ እየተወቀሰ ያለ ነው አይደል? አንዱ የእኛ ተቋም ተወቀስ የሀሳብ ብዛትነትን አለማስተናገድ ምናምን ከሚል ጋር እኛ ደግሞ ምሁራንን፣ ጥናት ላይ ያሉ ሰዎችን፣ የተሻለ የሚያውቁ ሰዎች ሊናገሩበት ይገባል፣ አብረው ሊሰሩ ይገባል ማለት ነው። እውነት ነው። አዲስ አበባ ድረስ በስልክ የገባ ነው እንዲህ አይነት ምቹነትን ከማጣት ጋር የተያያዘ ነው። ለማንኛውም ግን ምሁራኑ እና የፖለቲካ ሰዎችም ለነበራቸው ቆይታ እናመሰግናለን። ደሳለኝ ክንዱና መሰረት አስማረ ናቸው ቆይታ አድርገን ነበር። እጅግ እናመሰግናለን። ሰላሙ ነው።